ጌታ ያንተ መልሰኝ፣ እኔም እመለሳለሁ። ሰውን ከመፍራት ጌታ ያንተን መፍራት እንዲሻል አውቃለሁ። ግን እውቀት ብቻውን ሕይወት ስላይደለ ዛሬ መፈራለሁ። ምን ስለ አንተ አውርቼ የማልጠግብ ብሆን ፍቅሬ ወሰን ቢያጣ በልብ ያለው ቃል ማፍራት ስላልቻለ አለሁ በግብር ይውጣ። ራሴ ፈልጌ ላገኘህ አልቻልኩም፣ አቤቱ ብትወድስ ወደ ሐሳብህ አምጣኝ። ጌታ አንተ ብቻ ነህ ከዚህ ጨቋኝ ሥጋ ነፃ የምታወጣኝ። አውቃለሁ ጌታዬ ከአንድም ሁለት ጊዜ ያገኘው መስሎኝ ተመጻድቅ ያለው። ነገር ግን ጌታ ሆይ አንተን ያወቀ ሰው እንዳይመጻደቅ በወንድም ያለው። ገና ሳልወለድ በእናቴ ማኅፀን ሳልጸነስ እንኳ አንተ ታውቀኛለህ። በጎልማሳው ልቤ ምን ባሳዝንህም ስለ ቀድሞ ፍቅርህ ትታገሰኛለህ። እባክህ እንዳልል በልመና ብዛት ፊት እንደሚያዘሩት ጌቶች አይደለህም። ንስሐ ገብቼ መልሼ እንዳልበድል የውሸት ተጸጽቼ ማረኝ አልልህም። መልሰኝ ልበልህ መልሰኝ ጌታዬ ያኔ ወዳየህልኝ እውነተኛ ስፍራ። ደግሜ እንዳልዋልል ፍርሃቴን ገስጸው በኑሮ የሚገለጥ እምነት እንዳፈራ። በራሴ እንደማልጸድቅ ከገባኝ ሰንብቷል፣ ግን እታወቃለሁ። ወይ በጽድቅ አልኖር ወይ ዓለም አይደለው፣ ወይ ጭቃው አልያዘኝ ወይ ከጭቃ አልጠራው። ሳልሞቅ ሳልቀዘቅዝ መሃል ላይ ቆም ያለው። ኧረ አውጣኝ አባቴ፣ ልጅ በጨለማ ብርሃን ያለ መስሎኝ ገደል ገብቻለሁ። ይሄን ዓለም ወዶ እንዳልተመለሰው ዴማስ አታድርገኝ፣ መመለስሻለሁ። ንብረት ተካፍዬ በሄድኩበት አገር የጥፋት ልጅ ሳለው ከጥፋት ተምሬ በቤት ካሉት ልጆች ይልቅ በድዬህም ፍቅርህ ይስበኛል እንዳልቀራፍሬ። ጌታዬ ተናገር እኔም እሰማለሁ። አባቴ ተው በለኝ እኔም እተዋለሁ። እንደ ሰው ተናግሮ በሰው ሞገስ ማግኘት እንዳይረባ ያለው። እንግዲህ አምላኬ እኔ ለእኔ አልኖርም፣ ካንተስ ተጣልቼ ወዴት እኖራለሁ? ብቻ ተቅበዝብዤ አንዴ ስለወጣው ጀንበሯ ሳትጠልቅ መሸብኝ እላለሁ። አንተን በማያውቁ አንተን በማይፈሩ የባቢሎን ሰዎች መሃል ተከብቤ ከውሻቸው ተርፎ የተጣለ ምግብ አዝነው ይሰጡኛል እንዳልሞት ተርቤ። ዛሬ ግን አልቻልኩም፣ እንደ ልጅም ባይሆን እንደ ባሪያ ሆኜ እንዳገለግልህ ከባቢሎን ምድር በእምነት ወጥቻለሁ። አቅም ስትትሰጠኝ እኔ ጠፋው ልጅ። እናት እንኳን ልጇን ትረሳ ይሆናል። አንተ ግን አባቴ መች ላፍታችን ላልከኝ የጽዮንን ዳገት ጨርሼ እንደወጣው መልኬ ቢቀየርም በሩቅ ነው ያወከኝ። እንዴት ብትወደኝ ነው አመፀኛ ሳለው ከታዛዥ ልጆች ይልቅ ያከበርከኝ? ደርሼ እንደ ሎሌ ራሴን ሳዋርድ አንተ ግን ጌታ ሆይ በብዙ ደግሰ ዛሬ ተቀበልከኝ። እንኳን እንደ ሎሌ ልትጠራኝ ቀርቶ ሎሌ የነበሩት ልጅ ሆነው ስላየው በከበረ ዋጋ እንደተዋጀ ሰው የልጅ ሎሌ ሆኜ ገና አከብርሃለሁ።